Hello? Hello? I'm busy. አለይኩም ኡስታዝ፣ ወአለይኩም ሰላም። ደህና ነሽ እህታችን? እንዴት አመሻሉ? አልሐምዱሊላህ በኸይር። በቃ አሁን ዝግጁ ነሽ አይደለ? አሁን ዝግጁ አይደለም። የስልኮትን አፈላልጌ ነቂቱ ላይ ያገኘሁት ኡዙር ላይ ነኝ። ማለት ኡዙር ላይ ማለት የወር አበባ ነች ነው? ምንም ችግር የለውም። የሚከለከልሽ ነገር የለም። ወላሂ ምንም ችግር እሺ የለውም። እሺ እኔ እንደምለው ተከተለሽ በይ። እሺ እሺ አሽሃዱ ሄሎ አሻዱ አላ ኢላሃ ላ ኢላሃ ኢላላህ ኢላላህ ወአሽሃዱ ወአሽሃዱ ወአሻዱ አነ ሙሐመደን አነ ሙሐመደን ረሱሉላህ ረሱሉላህ ወአሽሃዱ አሻዱ አነ ዒሳ አነ ዒሳ እብኑ መርየም እብኑ መርየም ዓብዱላሂ ዓብዱላሂ ወረሱሉሁ ረሱሉሁ ላ ኢላሃ ላ ኢላሃ ኢላላህ። ኢላላህ በአማርኛ እንደግመዋለን። ከአላህ በቀር ካላህ በቀር በሐቅ የሚመለክ አምላክ አለመኖሩን ካላህ በቀር በሐቅ የሚመለክ አምላክ አለመኖሩን መሰከርኩ መሰከርኩ ነቢዩ መሐመድም ነቢዩ መሐመድን የአላህ መልእክተኛና ባሪያ መሆናቸውን መሰከርኩ። የአላህ ባሪያ መልእክተኛ መሆናቸውን መሰከርኩ። ነቢዩ ዒሳም ነቢዩ ዒሳ የመርየም ልጅ ወይም ኢየሱስ ክርስቶስ ኢየሱስ ክርስቶስ የአላህ መልእክተኛና የአላህ መልእክተኛና የአላህ ባሪያ መሆኑን መሰከርኩ። የአላህ ባሪያ መሆኑን መሰከርኩ። ይኸው ነው በቃ የምስክርነቱ ቃል። አልሐምዱሊላህ ከዛሬ ጀምሮ ሙስሊም እህታችን ነሽ። ወደ እስላማዊ ተግባራት፣ ወደ ሰላት፣ ወደ ዘካ፣ ወደ አላህ ወደሚያዘው እስላማዊ ተግባራቶች ሁሉ ትሰማሪያለሽ ማለት ነው። አሁን የመሰከርሽው የምስክርነት ቃል ወደ ሙስሊምነትሽን ማረጋገጫ ይሁን እንጂ ቀድሞም ቢሆን የተፈጠርሽው አንቺ በእስልምና ነው ማለት ነው። አንዲት ሴት የወር አበባ በሆነች ጊዜ ፍቺ ነው የማትደረገው። ፍቺ ክልክል ነው፣ አይፈቀድም። ጋብቻ ግን መመስረት ይቻላል፣ የወር አበባም በሆነች ጊዜ ማለት ነው። እንደገና ወደ እስልምና የምስክርነት ቃል ሰጥታም መግባት ትችላለች፣ የሚከለክላት ነገር የለም። ሰላት በዚህ ጊዜ አሰግድም፣ ጾም በዚህ ሰዓት ላይ አትጾምም። በሌላ ጊዜ የረመዳን ወር እንኳን ጾም ከሆነ በሌላ ጊዜ ትከፍላለች እንጂ ሰላትንም ደግሞ አትከፍልም። ከቆመችበት ቀጥላ ትሰግዳለች ማለት ነው። እስልምና በእኛ ላይ ጫናን አላደረገም። አቅማችን በሚፈቅደው መሰረት ነው አላህ ያዘዘን። ትዕዛዛቶች በሙሉ የቀለሉና ከኛ አቅም ጋር የተመጣጠኑ ናቸው ማለት ነው። እምቢተኝነቱ ከሌለ በስተቀር ሊፈጸሙ የሚችሉ ተግባራቶች ናቸው። መጀመሪያ ከመሰከርሽው ቃል ውስጥ አንድ ሁለቱን ትንሽ ላብራራልሽ እፈልጋለሁ። አሽሃዱ አላ ኢላሃ ኢለላህ ማለት ከአላህ በቀር በሐቅ የሚመለክ አምላክ የለም ማለት ነው። አላህ ማለት ሰማያትና ምድርን የፈጠረ አምላክ ነው። ልጅ የለውም፣ ወላጅ የለውም፣ ቢጤ የለውም፣ አምሳያ የለውም። ጥንትም የነበረ ነው፣ ከሱ ፊት ምንም ነገር የለም። ኋለኛም ዘላለማዊ ነው፣ ከሱ ኋላ ያለ የለም። ግልጽም ነው፣ ስውርም ነው፣ እንደሱ ያለ የለም ማለት ነው። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ አብ ወልድ መንፈስ ቅዱስ የሚባለው አስተምሮ በሙሉ የሰውን ልጅ የሚያድን ሳይሆን ወንጀለኛ የሚያስደርግ ተግባር ነው ማለት ነው። ስለዚህ ከዚህ መንገድ አውጥቶ ወደ ብርሃናማው ጎዳና ወደ ተፈጠርሽበት እስልምና
ላስገባሽ ጌታ የላቀ ምስጋና ይገባው። አላህ የተመሰገነ ይሁን። በእምነትሽ ላይ ጽናትን አላህ ይስጥሽ። በርቺ። በዋትሳፕ እና ቴሌግራም ግሩፖች ላይ ገብተሽ ትምህርቱን ትከታተያለሽ ኢንሻአላህ። መራባ ዱዓ አድርግላችሁ ለቤተሰቦቼ። ኡስታዝ ኢንሻአላህ ኢንሻአላህ ያኪራ አባቴ ነው። ዱዓ አድርጉልኝ ለቤተሰቦቼ። ቤተሰቦቼ አምልኳቸው በጣም መጥፎ ነው። አብሽሪ አብሽሪ ኢንሻአላህ። አላህ ሱብሃነሁ ወተዓላ ሂዳያ ይስጣቸው። ለአንቺ ብርሃኑን የከፈተልሽ አላህ ለእነሱም አላህ ብርሃኑን ይክፈትላቸው ኢንሻአላህ። አብሽሪ ኢንሻአላህ። ዱዓ አድርጊላቸው አንቺ በኢባዳ ላይ። ሙስሊም ታናሽ ታናሽ በራሱ ሰዓት ነው ሙስሊም የሆነው። እሺ ማሻአላህ ጥሩ ነው። ማሻአላህ አላህ ይጠብቃቸው። አላህ ይጠብቀው እንግዲህ እሱንም አንቺንም አላህ ይጠብቀሽ። ጽናቱን አላህ ይስጥሽ ኢንሻአላህ። ዱዓ አድርጊላቸው በጣም በዒባዳሽ ላይ ዱዓ አድርጊላቸው። ሁላችንም ዱዓ ልናደርግ ይገባል። ይህንን ድምፅ የምትሰሙ ወንድምና እህቶች፣ በአጠቃላይ በተለያዩ የኢንተርኔት ድረገጾች ላይ የምትገኙ በሙሉ ለእህታችን ቤተሰቦች ዱዓ አድርጉላት። በእንዲህ አይነት ተመሳሳይ ሁኔታ ላይ ላሉ አብሽር ኢንሻአላህ። አላህ ሂዳያውን ይስጣቸው ኢንሻአላህ። ሱብሃንአላህ አብሽር አብሽር፣ አይዞሽ። እንግዲህ አላህ ነው እንግዲህ ሂዳያ የሚሰጠው። አንቺ ይህን ያህል ተጨንቀሽ ለእነሱ ጸሎት ካደረግሽ ዱዓ ካረግሽ ከጨለማው መንገድ አላህ ያወጣቸዋል ኢንሻአላህ። ዱዓ አድርጊ አንቺ፣ በርቺ በኢባዳሽ ላይ እሺ። አብሽር አብሽር፣ አላህ ይጠብቅሽ። አላህ ጽናት ይቱ ላይ በጣም ነው የምከታተሉት ትምህርቶትንም። ማሻአላ እያዳመጥሽ ነው ነው ቪዲዮ ምናምን? አሁንም እያዳመጥኩ ነው። እስከ 2007 ያለውን የምታስተምሩትን ፕሮግራም ሁሉ የምታስሱትን ሻሃዳ ሁሉ እያዳመጥኩ ነው። ማሻአላ ማሻአላ፣ አልሐምዱሊላ አልሐምዱሊላ። አብሽር እንግዲህ ዱዓ አድርጊላቸው ለቤተሰቦችሽ። አላህ ይርዳሽ ኢንሻአላ። እሺ እሺ እሺ። ሰላም አለይኩም። አላህ ይጠብቅ። ወአለይኩም ሰላም ወራህመቱላህ። ወአለይኩም ሰላም። ስብሓነላህ ብንላህ። አሰላሙ አለይኩም። ሄሎ፣ እንዴት ነሽ? ሰላም ነው? ኢሞ ካለሽ በኢሞ መደወል ትችያለሽ እንዳይቆጥርብሽ። ዝግ ስለነበረ ነው እናቴ። እሺ ችግር አዎ፣ በኢሞ ይሻልሻል መሰለኝ እንዳይቆጥርብሽ። እሺ። እና ምችን እህታችንን ኢንሻአላህ እናንተም መርሐበን አህለን ወሰህለን ልትሏት ይገባል ማለት ነው። እናም ኢንሻአላህ እስቲ እሷ ትመስልኛለች፣ ገብታለች። ሄሎ ሄሎ። አቤት። አዎ አሁን ኢሞ ነው እንግዲህ። ኢሞ ይሻልሻል እንዳይቆጥርብሽ ብዬ ነው። እንደምን ነሽ? ስም ማን ልበል እንተዋወቅ? ዛህራ። አልሐምዱሊላህ። አላህ ስብሃነ ወተዓላ የጀነት ውስጥ ዛህራ ያርግሽ ቢኢዝኒላህ። እስቲ ሸሃዳ ለመያዝ ነው ብለሽ ደውለሻል? አጋጣሚ ነው ሻሃዳ ያደረኩት ማለት ነው። ከዛ በኋላም ያን ሰላት ምናምን አልሰግድም ነበር። አሁን ግን እሰግዳለሁ፣ አልሐምዱሊላህ እሰግዳለሁ። የተለያዩ ትምህርቶችንም አዳምጣለሁ፣ ሰማለሁ። እና ያኔ ብዙ ትምህርቶችን ስከታተል ሻሃዳ ትክክል አይደለም በሰዓቱ ልቤ ስላላመነበት ማለት ነው። አሀ ዝም ብለሽ በቃልሽ አልሽው እንጂ ያለ እምነት ነው ማለት ነው። አዎ ስላላመነበት ነው። በጣም ጥሩ። ማለት ቤተሰቦችሽ ክርስቲያኖች ናቸው? ኦኬ ኦኬ። ሙስሊም አይደሉም። እሺ እንግዲህ በአሁኑ ሰዓት ግን አልሐምዱሊላህ አላህ ስብሓነሁ ወተዓላ አንድ አምላክ ከእሱ ውጭ ልንገዛው የሚገባ እንደሌለ፣ እሱ ደግሞ ሁሉን ነገር የፈጠረ ሁሉን ነገር አዋቂ ከእሱ የተደበቀ ነገር የሌለ እንደገና ደግሞ የወደፊቱንም ህይወታችንን አዋቂ የሆነ
እንደገና በትንሣኤ የሚቀሰቅሰን እሱ፣ እንደገና ሂሳብ የሚያደርገን እሱ፣ ጀነት የሚያስገባውም ጀሀነም የሚያስገባውም እሱ መሆኑን ከልብሽ አምነሽ ነው የመጣሽው ማለት ነው። አልነበረም። በጣም ጥሩ አልሐምዱሊላህ። በአሁኑ ጊዜ ደግሞ ኢየሱስ ክርስቶስ አምላክ ሳይሆን ነቢይ ነው፣ መልእክተኛ ነው። አላህ ስብሐነ ወተዓላ ከላካቸው ባሮቹ ከመልእክተኞቹ አንዱ ነው ብለሽ ነው የምታምኙ። እንደገና ደግሞ ሙሐመድም እንደዛው የአላህ ባሪያና መልእክተኛ መሆናቸውን ከልብሽ ቁርጥ አርግሽ አምነሽ ነው የመጣሽው። እንደገና ደግሞ ያው ይሄንን ነገር ለማድረግ የገፋፋሽ ጥቅማ ጥቅም ሳይሆን ውስጣዊ እምነት ነው ነው የምትይው። አልሐምዱሊላህ። እንግዲህ ይሄ ነው ከኛ የሚፈልገው፣ ከማንኛውም ማመን የፈለገው ወይ ደግሞ ያመነ የሚጠበቀው እነዚህና መሰል ነገሮች ናቸው ማለት ነው። አላህ ስብሐነሁ ወተዓላ ከተቀበላቸው ምርጥ ባሮቹ ያደርግሽ። የበፊት ስምሽ ማን ነበረ? ባዩሽ። እሺ፣ እንግዲህ አላህ ስብሐነሁ ወተዓላ የጀነት ውስጥ ዛህራ፣ በዚህ ዱንያም ዛህራ፣ በአኺራም የጀነት ውስጥ ዛህራ ያርግሽ። እሺ፣ እንግዲህ ሸሃዳውን ከእኔ ጋር ካልሽ በኋላ እንደገና በአማርኛውም እንደግመዋለን። አቤት። ልትይ ነገር የፈለግሽው ነገር ካለ ማለት ትችያለሽ። ወላሂ አንቺ ራስሽ እኮ ብለሽዋል፣ እኔ ከልቤ ሳይሆን ያመንኩት በምላሴ ብቻ ነው እኔ ያልሽው። ማለት ያው ስለ ዲኑ ምንነት አላውቀውም ነበረ። እንሻላ አሁን አውቃለሁ። አልሐምዱሊላህ። እንግዲህ ያው ካወቅሽው ያው አልሐምዱሊላህ፣ አላህ ይቀበላል። አላህ ከሪም ነው። አላህ ረህመቱ ሰፊ ነው። አላህ ስብሓነሁ ወተዓላ የማንኛውንም ሰው ደግ ስራ ይከትብለታል፣ ክፉውንም እንደዛው ይከትብበታል። እና ነገር ግን ዋናው ሚዛን ተውሂድ ነው። እንግዲህ የአላህን አንድነት መመስከርና የአላህን ሱብሓነሁ ወተዓላ አንድና ብቸኛ አምላክ መሆን አምኖ መመስከሩ ነው ዋናው ነገር ማለት ነው። አላህ ከሪም ነው። አላህ ከሪም ነው አልኩሽ። አንድ ሰው ያው የሚጠበቅበት ዋናው መሰረት አላህ ሱብሓነሁ ወተዓላ በተለይ በአምልኮ ዙሪያ ሁሉም አምልኮዎች ማለትም በአምልኮ በኢባዳ ዙሪያ ሁሉም ኢባዳዎች መስፈርቶች አላቸው። ከነዚህ መስፈርቶች መካከል ኢስላም መሆን ያስፈልጋል። ኢስላም ማለት አላህን አንድና ብቸኛ አምላክ መሆኑን አምኖ ተቀብሎ በውስጡ ያዘለውንም መስፈርት ማሟላት ያስፈልጋል። ለማንኛውም አላህ ከሪም ነው። ስራሽ ደግሞ የሚጠፋብሽ አይደለም በኢዝንላህ። ምክንያቱም አላህ ስብሓነሁ ወተዓላ ኢለ ለዚነ ታቡ ወአመኑ አው ከማ ቃል አላህ ፈኡላኢከ ዩበድሉ ላሁ ሰይአትህም ሐሰናት። እንኳን ደግ የተሰራውን ይቅርና አላህ ስብሓነሁ ወተዓላ በእውነት ወደ አላህ ወደሱ የተመለሰውን ባሪያውን ይቀበለዋል። አላህ የሰራውን ስራ ያልፍለታል፣ ደጋግ ስራዎች እንዲያበዛ ያለፈውን ስራ ወደ ደግ እንዲቀየርለት አላህ ስብሓነሁ ወተዓላ ምርጥ ስራዎችን ገር ያደርግለታል ማለት ነው። እናም አላህ ከሪም ነው። ስለዚህ አታስቢ፣ አትጨነቂ። እንሻ አላህ ቢኢዝኒላሂ አዘ ወጀል። እሺ፣ አሽሃዱ አን ላ ኢላሃ ኢላላህ ወአሽሃዱ أن محمدا رسول الله وأشهد أن عيسى عبد الله ورسوله. አላሁ አክበር። እሺ፣ በአማርኛውም አላህ ከሱ ሌላ ሊያመልኩትና ሊገዙት የሚገባው እውነተኛ
የለም ብዬ መሰክራለሁ። የለም ብዬ መሰክራለሁ። ሙሐመድ ሙሐመድ የአላህ ባሪያ ናቸው፣ መልእክተኛና ባሪያ ናቸው ብዬ መሰክራለሁ። መልእክተኛና ባሪያ ብዬ መሰክራለሁ። ባሪያና መልእክተኛ ናቸው ብዬ መሰክራለሁ። ባሪያና መልእክተኛ ናቸው ብዬ መሰክራለሁ። ዒሳ ብኑ መርየም ኢየሱስ የአላህ ባሪያና መልእክተኛ ናቸው ብዬ መሰክራለሁ። የአላህ ባሪያና መልእክተኛ ናቸው ብዬ መሰክራለሁ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አልሐምዱሊላህ፣ አልሐምዱሊላህ። እንግዲህ አላህ ስብሓነሁ ወተዓላ ወደዚህ ያመጣሽን አላህ ስብሓነሁ ወተዓላ እናመሰግነዋለን። በርቺ፣ ተበራቺ፣ ዲንሽን የበለጠ ለማወቅ ተጣጣሪ፣ እንደገና ደግሞ የበለጡ ምርጥ ስራዎችን በማብዛት ያለፈውን አላህ አልፎልሽ አሁን አልሐምዱሊላህ ያኔ ያንቺ መዝገብ ንጹህ ነው፣ ምንም ክፋት ያለበት አይደለም። እናም ኢንሻአላህ የወደፊቱን ደግሞ አላህ ሱብሓነሁ ወተዓላ እንደዛው ንጹህ ሆኖ የሚቀጥልልሽ ያርግልሽና ዲንሽን እወቂ ለማለት ፈልጋለሁ። ሀቅ ምን ጊዜም የሐሰት ተቃራኒ ነው። የታወቀ ጉዳይ ነው ይሄ። አዩ ናም ሰላም አለይኩም። ሰላም ረህመቱላህ። ሻሃዳ ለመያዝ ነበር። ማሻአላ አለይኪ፣ ማሻአላ ወልካም ብያለሁ። አልሐምዱሊላህ፣ እንኳን አላህ በሰላም አመጣሽ። አልሐምዱሊላህ። ይሰማሻል ድምጼ በደም? ድምጽሽ ታዲያ ቀነስ አለብኛ? እሺ፣ እኔ እንደምለው ተከትለሽ በይ። እሺ እሺ። ኢንሻአላ አሽሃዱ أشهد أن محمدا رسول الله وأشهد أن عيسى ابن مريم عبد الله ورسوله وكلمته ألقاها إلى مريم وروح منه لا إله إلا الله إلا الله. بعمرنا دقمو ندقمو لن إن شاء الله كالله بكر كالله بكر بحق من ملك أملاك على منورون በሀቅ የሚመለክ አምላክ አለመኖሩ መሰከርኩ። ወድጄ ተቀበልኩ። ነቢዩ መሐመድም የፈጣሪ መልእክተኛና አገልጋይ መሆናቸውን መሰከርኩ። ነቢዩ ዒሳ የመርየም ልጅ ወይም ኢየሱስ ክርስቶስ የፈጣሪ መልእክተኛና አገልጋይ መሆኑን መሰከርኩ። አላሁ አክበር ወሊላሂ አልሐምዱ ወልሚና አልሐምዱሊላህ። ይሄ የምስክርነት ቃል ማለት ያው ትርጉሙን ብለነዋል። ትንሽ ለማብራራት ያህል የመጀመሪያው ቃል አሽሀዱ አላህ ኢላሀ ኢላላህ የምትለው ሰማያትና ምድርን ከፈጠረ አምላክ ጥንታዊ ፊተኛ ዘላለማዊ ኋለኛ ከሆነው አምላክ ቢጤ ከሌለው አምላክ በቀር በሐቅ ሊመለክ የሚገባው ከሰማይ መላእክት፣ ከምድር ፍጥረታት፣ ከሰው ልጅ፣ ከማንም ቢሆን የለም ብዬ መሰከርኩ ነው ያልሽ። ይሄ ነፃነትን ነው ማወጃ ቃል ነው። አልሐምዱሊላህ። አላህ ማለት ደግሞ እንደገና እኛን የፈጠረን አምላክ ነው። ሰው ያልሆነ ነው። ጣዖትም አይደለም። ሰዎች እንደሚቀጣጥፉበትም አይደለም። ሰዎች ሊያስተናንሱ እንደሚፈልጉትም አይደለም። በሶስትም አይሸነሸንም፣ አይከፋፈልም። ወደ አራትም አይተረተርም፣ ወደ አስርም አይከፋፈልም። በአንድነቱ የታወቀ ሀያል ኩሩ የሆነ አምላክ ነው። አልሐምዱሊላህ እሱን ለማምለክ መታደላችን ለእኛ ትልቅ ክብር ነው። በተፈጠርንበት የፍጥረት ቦታ ላይ ሆነን ሰማያትና ምድርን ፍጥረታትን በሙሉ ያስገኘን አምላክ አውቆ መገዛት ትልቁ ክብር ማለት ይሄ ነው። ትልቁ ክብር ይሄ ነው። ይህንን ክብር ላላሳጠን ጌታ አሁንም በድጋሚ በተደራረበ ሁኔታ በላቀና በከበረ በውዴታ ላይ በሆነና ባማረ ሁኔታ ፈጣሪ አምላካችን አላህን እናመሰግናለን ማለት ነው።
አልሐምዱሊላህ። አልሐምዱሊላህ። እና ግሩፕ ካላችሁ ብታሳትፉ። አለን አለን አለን፣ ሞልቶናል ሞልቶናል። ችግር የለም፣ በደንብ አድርገን ወደ ግሩፕ እናደርግሻለን። በጣም ብዙ ግሩፕ ነው ያለን። ቁጥሩ ይሄ ነው። እሺ፣ በዚህ ቁጥርሽ አዳረግሻለሁ ኢንሻአላህ። ከላስ በውስጥ መስመር ላይ እሺ፣ አለ ቁርአን ግሩፕም አለ፣ የዳዕዋ ግሩፕ አለ፣ የቴሌግራም ግሩፕ፣ የዋትስአፕ፣ በየሁሉም ግሩፖች ላይ ትምህርቶች ይሰጣሉ። ፌስቡክ ላይም እንደዚሁ። ምናልባት እንግዲህ ገጻችን ላይ እየተሳተፍሽ ይመስለኛል ባለሳሳ። ማሻአላ አልሐምዱሊላህ። በቃ በዚሁ ቁጥርሽ በውስጥ መስመር ላይ እኔ ነኝ ሻሃዳ ያስኩት ነኝ በይና፣ ስምሽን እዛው ላይ ገልጸሽልኝ በድምፅ ሪከርድ አድርግልኝ። ጀዛኪላሁ ኸይራ። አንድ ነገር ግን ብጠይቅሽ ጥሩ ነው። በጣም ጥሩ። እንዴት ነው በክርስትና እምነት ይሄ አብ ወልድ መንፈስ ቅዱስ የሚባለው እምነት ምን ያህል ነው ለአእምሮ ተስማሚ የሚሆኑ? ስለ ክርስቲያን ብዙም አላውቅም እኔ እና ብዙም ያው የተቀበልኩት ዝም ብሎ ገጠር ውስጥ ስለነበረ ስለ አስተምሮቱ የምታውቂው ነገር የለም? ስለ አስተምሯቸው አላውቅም፣ ግን ያው ቤተሰቦች ይዞኝ ይሄዳሉ። እዛ ውሃ ምናምን ይረጩናል፣ በቃ ዘፍኖ ምናምን ነው የሚመለስ። እንኳንም ተገላገልሽ፣ እንኳን ቀረብሽ፣ እንኳን ያልተማርሽው አስፈልግ። እሺ፣ አልሐምዱሊላህ። ይላ አላህ ይጠብቅሽ እህታችን። ሰላም አለይኩም። እናንተም አላህ ይጠብቃችሁ። አሚን አሚን። የት ነው ያለችው? ሳውዲ? ሳውዲ ነው። ጀዳነኛ። ኦኬ ኦኬ። ሳውዲ ቁጥር ነው። እሺ እሺ። አልሐምዱሊላህ ረብል ዓለሚን። በአምላካችን በአላህ ስብሓነሁ ወተዓላ መልካም ፍቃድና ችሮታ እንዳዳመጥ ነውና እንደተከታተል ነው ሁሉ የፔጃችን ታዳሚ የሆነችው እህታችን በዛሬው ዕለት ፌብርዋሪ 12/2018 ወደ ተፈጠረችበቱ ወደምትፈልገው ወደምትወደው ፈጣሪ ለሰው ልጆች ብቸኛ መንገድ ወዳደረገው እስልምናዋ ገብታለች። ወሊላሂ አልሐምድ ወልሚና። በተለይ በተለይ የዚህ የፔጃችንን አባላት ሁሉ መብሩክ እላለሁ። ከእናንተ መካከል የተገኘች ናት፣ መብሩክ ብያለሁ። ከፍቱና እዚህ ጋር እያንሾክ እየተንሾካሾኩ ያወራሉ። እውነትን ያጣ እውነትን የተጠማ ድሮም ይሄ ነው ባህሪው። አይዋ አሎ፣ ሰላም አለይኩም። አለይኩም ሰላም ወረህመቱላህ። መሐመድ ካድር ነኝ። ኦኬ። ያው በቅርብ ነው እንትን የሰሩንኩት። ማ አንተ ራስህ? አዎ። ማሻአላ። እሺ ምናልባት ድምፅህ በጣም ይርገበገባል፣ ይቆራረጣል። እንዴት እንደሆነ እኔ እንጃ። አንተ ጋ ነው? እኔ ጋ ነው? እኔ ጋ ነው መሰለኝ፣ ኔትወርክ ነው። ኦኬ፣ እስቲ አሁን ሞክር እና መልእክት ስላለኝ ነው። ምን አይነት መልእክት? ምናልባት እዚህ ጋር የሚሳተፉ እህቶች ወንድሞችም ሊሰሙትና ሊማሩበት የሚገባ በክርስትና ሃይማኖት ያው ስለ ሚስጥረ ስላሴ ትንሽ መናገር ያለብን ነገር እርሶ ትንሽ ጠቀስ ጠቀስ አድርገውታል ባለፈው። እሺ፣ የት የት የት? ቴሌግራም ነው ወላ ፌስቡክ? ኖ ኖ፣ ቴሌግራም ላይም ባለፈው ሰምቻለሁ። አሁን አንተ የት ነው እየተከታተልክ ያለኸው? ፌስቡክ ላይ? አሁን ፌስቡክ ላይ ነኝ። ላይቭ ላይ ነህ? እሺ እሺ። አዎ ላይቭ ላይ ነኝ። ቀጥል ቀጥል። ምናልባት አሁን በዚህ ጋር ማለት ነው እኛን እንደዚህ ቄሶች ምናምን የሚያጠምቁን ነገር እና ስለ ሚስጥረ ስላሴ ስንጠይቃቸው ይሄ ሚስጥር የእኛ ብቻ ነው የእናንተ አይደለም ነው የሚሉ ነገር መልስ አጣል። በቃ መልስ ላገኝለት አልቻልኩም እና አስጠይቀው ያው ከፋዘር ጋር ይሆንና እኔን እንዳውም ለምንድን ነው አንተ እንደዚህ የምትለው? ይሄ ጥያቄ እኮ ከህፃን የሚጠየቅ ጥያቄ አይደለም ምናምን አለኝ። እሺ። ከዛ አይ እኔ ማወቅ ስላለብኝና ሃይማኖቱንም በደንብ ማወቅ ስላለብኝ ቤተሰቦችንም ከዚህ እኔ እንትን እንዳልኩበት እንትን ልል ስለሆነ ብታስረዳኝ ምናምን ስለው ሚስጥረ ስላሴ ማለት ሚስጥር ነው፣ ስለዚህ ለአንተ የሚነገር አይደለም። አንተ በእኔሽ ቆይሽ ሚስጥረ ስላሴ ሚስጥር ከሆነ ስለ ጥምቀት ምናምን አሁን የክርስትና አባት የክርስትና እናት ምናምን የሚባል ለማርያም ለገብርኤል የሚሰጥ ልጅ ምናምን አለ። እኔንም እንደ አጋጣሚ ለገብርኤል ሰጥተውኝ ነበር። እሺ፣ ገብርኤል እንዲወስድ መላክ ሊያደርግ እኔ ምንም ማቆብ ስለሌለ በቃ አባት ገብርኤል ነው ከአሁን በኋላ አቡ ገብርኤል ምናምን አሉ ነው የሆነ ስም ሰጡኝ። ያንን ስም ከሰለምኩ በኋላ አስጠይቀው ምንድን ነው የሚሆነው ምናልባት በዛ ነገር በዓል ይከበርልኝ ነበር። እኔም እሺ ይከበርልኝ ስለነበረ በዓሉ ማለት ያው እንግዲህ አባት ገብርኤል ነው ምናምን ያሉ እንትን ስለሚሉብኝ አሁን ያን ነገር ለምንድን ነው እንደዚህ የምትለኝ ምናምን ስለው ቄሱን ሳናግረው አይ እንደዚህ አይነት ነገር ይህም አሁንም አንተ የምትሰራውን ነገር የሚምርህ እሱ ነው። ለእሱ የተሰጠህ ነገር ስለሆነ ጻድቅ ነው የምትሆነው። ከአሁን በኋላ አባትህም በሰማይ ለእኛ እንትን ስላለ አንተም ይሄን ነገር መፈጸም አለብህ ምናምን አለኝ። ስብሃነላህ። እሺ
ለምንድን ነው እንደዚህ የሚሆነው? እኛን የፈጠረን እኮ አምላካችን ነው። ስለዚህ እኛም ኢየሱስም የሚለው አምላኬና አምላካችሁ ነው። ይህን ነገር እንዴት አየው ስለው ኢየሱስ በስጋ በመንፈስም የተገለጠው እኛ ሊያድን ነው እንጂ እኮ ይህን ነገር አምላክ መሆን ጠፍቶት አይደለም አለ። አይ ግልጽ አልሆነልኝም ምናምን ስለው ከዛ በኋላ አይ እንደዚህ አይነት ጥያቄ አይጠየቅ ብሎ አባቴ ጋር እንትን አለ። አሁን እኔም መጠየቅ የምፈልገው እንደዚህ የሚያጭበረብሩትንና ባይዘው ረታቡ ምናምን የሚባሉትም አሉበት ነበረ እና ይህን ነገር እንዴት ነው አሁን ማድረግ የምንችለው እኛ ከሰለምን በኋላ ይህን እስልምናን ከተቀበልን በኋላ አባት የተባለውን ነገር እንደ ሽርክ ነው የሚታየው መሰለኛል። በጣም በጣም። ስለዚህ ከዚህ ለመዳን አሁን እኛ የተሰጠንን ነገር ሸሃዳ ተቀብያለሁ፣ ችግር የለም። ነገር ግን በራሴ ነው ሸሃዳ ያልኩት። ነው እንዴ? እንጂ ሰው እንደዚህ አላስመሰከረህም? ሰው አላስመሰከረኝም፣ በራሴ ነው። ዝም ብዬ በቃ ካሁን በኋላ እንደዚህ አይነት ሁለት ሶስት የሚባል ሃይማኖት ስለሌለ መሬትንም ሰማይንም የፈጠረ አምላካችን እግዚአብሔር ነው። ስለዚህ እሱን ብቻ ነው የማመልከው ብዬ ያው እግዚአብሔር ማለት አላህ ስለሆነ ከዛ ራሴ ዝም ብዬ ገብቼ የሚሰግዱበት መስጊድ ተገልኩኝ። ኦኬ። ከዛ ራሴ ማለት ምናልባት ትክክለኛ ሁኛ ያስኩትም እርግጠኛ አይደለሁም እና አሁን እንደ አዲስ ባደረገው ምን ችግር አለ? ምን የሚያመጣብኝ ችግር አለ? ምንም ችግር የለም፣ ደስታ እንጂ ችግር የለውም። እሱም አሁን እኔ እንደምለው ተከትለ ትላለህ። አብሽር ሀቢቢ። አሽሃዱ አሽሃዱ አላ ኢላሃ ኢላላህ ወአሽሃዱ አና ሙሐመደን ረሱሉላህ ወአሽሃዱ አና ዒሳ ኢብኑ መርየም አብዱላሂ ወረሱሉሁ ላ ኢላሃ ኢላላህ አልሐምዱሊላሂ ረቢል ዓለሚን። እዚህ ላይ አሁን አንተ ሸሃዳህን አደስከው ነው እንጂ የሚባለው እንደ አዲስ ሰለምክ አይደለም የሚባለው። ገብቶሃል? እስልምናህ ላይ ሆነ ስትተገብራቸው የነበሩ መልካም ተግባራትን አላህ ስብሃነ ወተዓላ ይቀበላል ኢንሻአላህ። ይሄ የምስክርነት ቃል አንደኛ ልቦናህን ማረጋጊያ ነው፣ ምንም አይነት ሸክ ውስጥ እንዳትገባ ነው። በተጨማሪ ደግሞ ኢማንን ማደሻ ነው፣ ነቢዩም እንደተናገሩት በሐዲስ ዓለይሂ ሰላቱ ወሰላም። በተጨማሪ ደግሞ ሁላችንም ሙስሊሞች ሲባል በየቀኑ ምሽትም ሆነ ቀን ላይ በምንሰግዳቸው ስግደቶች ውስጥ የምንመሰክረው ቃል ነው። አሽሃዱ አላ ኢላሃ ኢላላህ ወአሽሃዱ አነ ሙሐመደን ረሱሉላህ እያልን ነው ሰላት ላይ፣ አተሸሁድ ላይ፣ አዛን ላይ፣ ኹጥባ ላይ፣ ዳዕዋ ላይ፣ በማንኛውም ጊዜ የምንመሰክር የምስክርነት ቃል ነው። ዞሮ ዞሮ ግን ምንድን ነው ዋናው መልእክቱ? እኔ መሰከርኩኝ፣ ሰማያትና ምድርን ከፈጠረ አምላክ በቀር በሀቅ ሊመለክ የሚገባው አለመኖሩን መሰከርኩ ማለት ነው። አዎ ዛሬም እመሰክራለሁ፣ እኔም ራሴ ዛሬም እመሰክራለሁ፣ ነገም እመሰክራለሁ። በየጊዜው ከሚመሰክሩ በሺዎች ከሚቆጠሩ ወንድምና እህቶች ጋር ሁሌም ነው የምደጋግመው፣ ለራሴ ማለት ነው። ይጠቅመኛል። ቃሉን ራሱ ከአንደበታችን ማውጣቱ ራሱ መመስከሩ የጌታን ውዴታ ያስገኛል። ነቢዩ ሰለላሁ ዐለይሂ ወሰለም በሀዲታቸው ምን ይላሉ? አቡ ሁረይራ ረዲየላሁ አንሁ ባወሩትና ቡኻሪና ሙስሊም በዘገቡት ሀዲት ላይ መን ሸሂደ አላህ ኢላሃ ኢላላህ ወህደሁ ላ ሸሪከ ለህ ወአሽሀዱ አነ ሙሐመደን አብዱሁ ወረሱሉሁ وأن عيسى بن مريم عبد الله ورسوله وكلمته ألقاها إلى مريم وروح منه الجنة حق والنار حق أدخله الله الجنة على ما كان من العمل. إيه حديث قامي هنا حديث نو قامي هنا حديث نو أونت لا يقوم حديث نو سوچن ود أونت يمرا حديث نو يا عيسى يا مريم اللي جمعننت مماري حديث كهونو توست عندو የአላህን አንድነት ከምንማርበት የነቢ መሐመድን መልእክተኝነት ከምንማርበት እና የእኛን አቋም ከምናጠናክርባቸው ሀዲሶች ውስጥ ነው ማለት ነው። ስለዚህ ይሄ የሁል ጊዜና የሁሉም ሰው የምስክርነት ቃል መሆን መቻል አለበት እና አንተም አደስከው ነው። ኢማንህን አደስክ፣ ምስክርነትህን አደስክ፣ እስልምናህን አጠነከርከው፣ የበለጠ አላህን ለመገዛት ዝግጁ ሆንክ ማለት ነው። አላህ ይጠብቅህ፣ አላህ ይወፍቅህ። አላህ ይጠብቀዎት። ግን መልእክት ለዚህ ለሚከታተለው ህዝብ ማለት እስልምናችን በጣም የሚገርምና የሚያስደስት ሃይማኖት፣ ፍትሃዊ የሆነ ሃይማኖት ነው። ማሻአላህ። ክብራችንን ጠብቀን እስ በሳችን ተዋደን፣ በተለይ ሃይማኖት የሚያስተምሩትን አባቶችን እናንተን በመከተል ብዙ ተማሪዎች ማፍራት እንችላለን። ኢንሻአላህ።
ኢንሻአላህ። እኛም እንግዲህ አላህ ይጠብቃችሁ እናንተም እኛም አላህ ጽናቱን ይስጠን ዱአ አርጉልን። ባረከላሁ ፊክ አላህ ይጠብቀው ወንድማችን። አሜን አሜን ጀዛከላሁ ፊክ ወያክ ሰላም አለይኩም ወራህመቱላህ። ያው እንግዲህ ክርስቲያን የትኛው ክርስቲያን ነበርሽ በፊት? ኦርቶዶክስ ወይስ ጴንጤ ነበርሽ? ክርስቲያን ኦርቶዶክስ ነው መሰለኝ እኔ። አዎ ክርስቲያን ነበር። ክርስቲያን ነው የምትሉት? ያው እንግዲህ ጴንጤ ያለው ነው። አዎ ያው ክርስቲያን ነው ስለ ወለ ስለ ሃይማኖት ነው። እሺ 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 በቃ ሸሃዳውን ከኔ ጋር በይ። አሽሀዱ አሽሀዱ አን ባሪያና የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ። አላሁ አክበር አላሁ አክበር። እና አንቺ ሰላትሽንም በደንብ በርችበት፣ ትምህርቱንም ተማሪ እናቴ። ብዙ ግሩፖች አሉ። ችግር አይደለም። አይዞሽ አይዞሽ፣ ምንም ችግር የለውም። ትክክለኛ መንገድ ላይ ነሽ። በርቺ በርቺ፣ ተማሪ ቀጥይበት እናቴ። አሚን አላህ ይባርክሽ እናቴ። አሚን ያ ረብ አላህ አላህ። ሰላም አለይኩም ወራህመቱላህ። በተለያዩ ጊዜያቶች የተለያዩ የኩፍር ቃላቶችን እንደተናገርሽ ወይ ደግሞ ወደ እነሱም ሃይማኖት የመግባት አዝማሚያ እንዳሳየሽ ነው መሰለኝ አይደለ እንዴ? አዎ። እንግዲህ ይሄ እንደውም አንዱን ጊዜ እንደከፈርሽ በራስሽ ጊዜ ተናግረሻል አይደለም እንዴ? አዎ፣ ያንን ጊዜ የተናገርኩበትን እድሜን እነግርሃለሁ። ወደ 12 እንደዛ ቢሆን ነው። እሺ። እና ያው ያልኩበትንም ያንን ልበት የቻልኩበትን ምክንያት በግርዶ አስረድቻለሁኝ። የነበርኩበት አካባቢ ቤተ ክርስቲያን እንደነበረ እና መዝሙራቸውን ምናምን በምንሰማበት ሰዓት ልጅም ስለነበርኩኝ ያ ነገር ይስበኝ ነበረ። ትክክል። እና ያው የነበርኩባት ሴትዮ ክርስትና አስነሽኝ ብያት ነበር። እሷም እሺ ስትለኝ ያው አልሐምዱሊላህ አልፈቀደም እንዳልተጠመቅኩ ነግሬያለሁ። ከዛ በኋላ ግን ቤተሰብ አግኝቶኝ ወደ ቤተሰብ በምንስገኝ ሰዓት ያ ነገር ልቤ ውስጥ ስለነበረ እኔ ክርስቲያን ነኝ የሙስሊም ስጋ አልበላ ምናምን ሁሉ ብዬ ነበረ። እሺ። እና ያው ለእህቴ ነበር እንደዚያ ያልኳት እና እህቴ ይህን ነገር ቤተሰብ ከሰማ ያለምንም ጥርጥር ይገሉሻል፣ ስለዚህ ሁለተኛ እንዳደግ ያለችኝ። ማነች እንደዚህ የምትልሽ? እህቴ ነች እንደዚያ። እሺ። እና በእኔና በሰው መካከል ቀረ ያ ነገር። እሺ። ማንም እንትን ሳይም ማለት ነው? አዎ። ከዛም በኋላ እድሜም ከፍ ካለ በኋላ እንደዚሁ የሆነ የማሾፍ ነገር ወደ ቤተ ክርስቲያን ሄዱ ለወቅቱ ምናምን ሲሉ እኔንም ይዛችሁ እንድትሄዱ ምን አለበት የዛሬ ምት ይዛችሁ እንትሄዳላችሁ ምናምን እል ነበረ ለጥምቀት ለምናምን ሲወጡ ማለት ነው። እና ያንን ነገር አላስተነተንኩትም። ባለፈው ላይ ትንሽ ሰንበት ብሏል የሆነች ልጅ በስህተት የኩፍር ቃል እንደተናገረች እና ሻሃዳ እንደወሰደች አየ። ከዛም በኋላ ግን ለወደኋላ አላስተናገድኩትም እኔ ያሳለፍኩትን ነገር። ከሶስት ቀን ከአራት ቀን በኋላ ነው ያንን ነገር ማስተንተን የጀመርኩት እና ወደኋላ ያሳለፍኳቸውን ነገሮች ሳስባቸው እነዚህ ነገሮች ያው ስህተት እንደነበሩ ስለተሰማኝ ነው የደወልኩት። በጣም ጥሩ። በመጀመሪያው ጊዜ በተለይ ደግሞ ከተጠመቅሽ ወይ ደግሞ ከከፈርሽ በኋላ እንደገና አልሰለምሽም ወይ ደግሞ ሸሃዳ አላደረግሽም? አላደረግኩም። ለእህቴ ነገርኳት። ዝም ዝም አላችሁ? ተዘጋ በቃ አለቀ። እሺ። እንግዲህ አልሐምዱሊላህ አላህ ስብሐነሁ ወተዓላ ኸይሩን ገጥሞሻል። አላህ ስብሐነሁ ወተዓላ ተውፊቁን አሁንም ይስጥሽ ይጨምርልሽ። አላህ ስብሐነሁ ወተዓላ ይጠብቅሽ ከክፉ ሁሉ። አዎ እንግዲህ በጣም ጥሩ ነው። አንቺ አንድ ሰው ዲኑን አውቆ ለመከታተል
መፈለጉ ራሱ በጣም ትልቅ ነገር ነው። አላህ ይባርክሽ። ለማንኛውም አሁን ምናልባት እንትን ነው የምትደውይ መሰለኝ፣ በረሲድ ነው እንዳያልቅ ሻሃዳውን ከኔ ጋር ትይና የቀረውን እንትን እንላለን ማለት ነው። እሺ። አሽሃዱ አን ላኢላሃ ኢላላህ ወአሽሃዱ አና ሙሐመደን ረሱሉላህ ወአሽሃዱ አና ዒሳ አብዱላሂ ወረሱሉህ አላህ ከሱ ሌላ በእውነት ሊገዙት እና ሊያመልኩት የሚገባው እውነተኛ አምላክ የለም ብዬ እመሰክራለሁ። ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ። ዒሳ ብኑ መርየም ኢየሱስ ማለት ነው የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ። አላሁ አክበር አላሁ አክበር። አልሐምዱሊላህ። እንግዲህ አላህ ስብሓነሁ ወተዓላ ተወፍቆሽ አስበሽበት ይሄ ነገር መስተካከል አለበት ብለሽ ተጨንቀሽበት አላህ ስብሓነሁ ወተዓላ ወፍቆሽ ደግሞ ይሄው ሸሃዳውን አልሐምዱሊላህ ይዘሽዋል። አላህ ስብሓነሁ ወተዓላ በቀጥተኛው መንገድ ላይ ከሚኖሩት በሱ ላይ ከሚሞቱት አላህ ስብሓነሁ ወተዓላ ይከትበን ይከትብሽ። ዓለይኩም ሰላም ወረሕመቱላሂ ወበረካቱ። ችግር የለም፣ ችግር የለም። እኔ ማወቅ ያለው ስራ ላይ እንደምትሆኝ ችግር የለም። አሁን ዝግጁ ነሽ? እኔ እንደምለው ተከተለች ነ አሽሀዱ አን ላ ኢላሀ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ وأشهد أن عيسى ابن مريم عبد الله ورسوله لا إله إلا الله تامر كان بالمولد الله أكبر بحق من ملك أملاك አለመኖሩን መሰከሩ። ነቢይ መሐመድም የአላህ መልእክተኛና አገልጋይ መሆናቸው መሰከሩ። ነቢዩ ዒሳ የመርየም ልጅ የአላህ መልእክተኛና አገልጋይ መሆኑን መሰከረ። ይህን የምስክርነቱ ቃል አላህ ሱብሓነሁ ወተዓላ ሁላችንም ሰባቱን ይስጠን። አንቺንም በዲንሽ ላይ አላህ ጽናቱን ይስጥሽ፣ እሱ ይወፍቀሽ ለመሰሪ ኸይር ስራ ሁሉ አዞችን አላህ ያብዛው እንላለን። በዚህ አጋጣሚ አንቺ ኢንሻአላህ ስትሄጂ የዳዋ ሴንተር ላይ ለጉብኝት የመጡ ወንድሞቻችን ባሉበት አጋጣሚ ነው ነገሩ ትንሽ እንደው ጨመርመር ያለ መረቅረቅ ያለ አስደሳች ነገሮች ያሉበት አጋጣሚ ነው ለማለት ፈልጌ ነታችን። አንዱም ያንቺ ሻሃዳ መመስከር ነው። ሌላው ከመጡ እንግዶች መካከል ደግሞ አንድ ወንድማችን በነገው ዕለት ጅምአ ነው ኒካህ ያደርጋል ማለት ነው። አንድ ደስታ ነው። ሌላኛው ደግሞ በትላንትና ዕለት ለረጅም ጊዜ ያህል እስር ቤት ቆይቶ የነበሩ ወንድሞቻችንን አላህ ፈርጇቸዋል። የሁሉም ሙስሊም ኡማ የደስታ ቀን ነው። እስከዛሬም የደስታ ዕለት ነው፣ ይቀጥላል ማለት ነው።
አላህ Subhanahu Wa Ta'ala ባሮቹን በእስላም እንዳስተሰደው ሁሌ ዋናው ነገር እስልምናችን ላይ መስናትና እዛው ላይ በትግስት የታዘዝናቸው ተግባራቶች ወርደኛውን በመከተል አላህ ወንጀዛ በቁርአን ተመርተን በተግባር ላይ ነው ማለት ነው። ስለዚህ ነገር ይሄ ነው እና ያው የታችን ቴሌፎን ተቋርጦ ነው ላይቭ ሰርቪስ ላይ እንድትከታተሉ እንደምንና አቶቻችን ባረከላሁ ፊኩም በዛሬው ዕለት አገሬ የሚገኙ ወንድሞቻችን እንግዶቹን ከምሳ